ዚኖ ሐላፊነት ያለው ዚኖ ስለዚህ ለእናንተ መንገር ያለው ከዚህ የሚወጣው ከዚህ የሚወጣው ለእናንተ የሞት ነገር የሚናገር ከሆነ የዘር ነገር የሚናገር ከሆነ የስጋ ነገር የሚናገር ከሆነ የሰይጣን ነገር የሚናገር ከሆነ ወየለ ተዛሶ እናንተ ግን አውቃችሁታል በመትችሉት ስጡ በመትችሉት ጠይቁ ተረዳዱ እንረዳዳ እንተጋገዝ ስራችን ከሃይማኖት ጋር የተደመረ ይሁን አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው እንዲሁ እምነቱን ይመስላችኋልን ይላል ቁጥር 21 ላይ ብታረጉ እዛው ላይ በማርያም የያዕቆብን መልእክት ቤታችሁ ገብታችሁ አንብቡ ምዕራፍ 2 ከቁጥር 1 ጀምራችሁ አይደለም ይልና በመቶ ዓመቱ ያገኘውን ልጁ ይስሐቅን ዘፍጥረት ምዕራፍ 22 ዘፍጥረት ምዕራፍ 22 ላይ ከቁጥር 1 ጀምራችሁ ስታነቡ በመቶ ዓመቱ ያገኘውን ልጅ እግዚአብሔር እንደገና የሰጠውን ልጅ ምን አለው አብርሃም አብርሃም የምትወደው ምን ምታረገው በማርያም ይሄንን የምትወደው አንድ ልጅ ይሄን ሰዋልኝ አለው ይላል ምን ምታረገው አቤት የምንጠላውን እንደነሰዋ እግዚአብሔር አይጠይቃል የምትወዱትን ነገር ስጡኝ ይላል እግዚአብሔር እና ከል እንደምትወ ምን ያህል ከምትወዱት ይልቅ የምትወዱት አምላክ እንዳለ እግዚአብሔር በዚህ ይታዘባል ከምንወደው ነገር ይልቅ የምንወደው እግዚአብሔር ሊኖረን ይገባል ከናቴ ከአባቴ በላይ ከልጆቼ ከሚስቴ አለኝ ከምለው ነገር በላይ ማነው ትልቁ ይሄን ለማያምን ሰው እንደ ዋና ፕራዮሪቲ ለፋሚሊ ነው ለሚስቴ ነው ለልጄ ነው ለዘመዴ ነው ዋናው እግዚአብሔር ነው ምክንያቱም ሁሉን የሰጠ ማን ነው ሁሉ በርሱ ሆነ ነው የሚለው አብርሃም አንድ ልጅ ስጠኛ ነው አብርሃም ምን አላወላደም አልደረገ እሺ ሰዋልኝ ያለ አው የት ለሰዋ ሂድ ይዘው ወደ ሞሪያም ተራራ ሚስቱ ሳራ እባክህን በ80ኛው አመት ላይ የወለድኩት አንተም በ100ኛው የወለድከው ያለኝን አንድና አንድ ልጅ የተስፋዬ መቋጠሪያ ይሆን ተጫውቼ ስቄ ከሱ ጋር አሳልጫለሁ እንዴት ታርድብኛለህ እንዴት ተሰዋብኛለህ ብላ እንዳትለው እኔና ልጅሽ መስዋዕት አቅርበን እንመጣለን ብሎ በስውር ሁለት ሰራተኞችንና አያ አስጭኖ ሞያም ተራራ ሄደ ልጅሽን አርደዋለሁ እግዚአብሔር ሰጠኝ ስጠኝ ብሏል አላላት የሴት ልብ ከባድ ነውና አሁንም ብላ እየዬ እንዳትልና ሌላ ነገር እንዳመጣ የልቡ ልጁም በስውር ወስዶ ሞያም ተራራ ላይ መሰዋው ያጋተመው ይላል አቤት እግዚአብሔር ሰው አንተ ሰጣልና ያንተ ያልሆነ ምን አለ ወገኖቼ የሰጠን ነገር ሁሉ ከማን ከሱሰስተን የምናስቀረው ነገር እንዳይኖር ከሱሰስተን የምናስቀረው ነገር ሰይጣን ነቀዞ ነው ይበለው ጣላት ሰይጣን ሌባ ሆኖ ይሰርቃል ጊዜ ድንገተኛ ሆኖ ይወስደዋል ከእግዚአብሔር የምናስቀረው ነገር ነው ሊያደው መስው አባቱ ወይ በጉ የታለ ሲል እግዚአብሔር አንተን እንዳቀርባ አዞኛል አለ አቤት እግዚአብሔር በጉያታና ሲለው እግዚአብሔር አንተን እንደሰዋ አዞኛለሁ ሂሳብ ታዛጅ ነውና አባቴ እንግዲያው አንተ ሽማግሌ ነህ እኔ ወጣት ነኝ ትንፈራገጥ እንዳልመታ በጀርባ ደስተር ነኛ ለእግዚአብሔር ከሆነ ታረጋለህ ሃይማኖት በዚህ ውስጥ የሚታለፍ መንገድ እንጂ ዝም ብለን ለጠላ ለብሰን መተን አንዳንድ ብር እየጣልን ወይም ደግሞ ከንፈራችንን እየመጠጥን የምንሄድበት ሳይሆን ክርስቲያኖች አደረጉ ሲባል ሰምታችሁ ታውቃላችሁ ማን አደረገው ክርስቲያኖች አደረጉ ክርስቲያኖችን ማን ነው የክርስቶስ ተከታይ ክርስቶስ ማን ነው? ራሱን ለሰዎች አሳልፎ የሰጠ መሲህ ምስጋና ይባ ያ የእግዚአብሔር ልጆች ነን አጋድሞ ሊያርደው ሲል እግዚአብሔር ማን ነው? ለሚያምነው ለሚረዳው ለሚታመነው ሰው እግዚአብሔር ማን ነው? እግዚአብሔር ፈጥሮ ጠራሽ ደረሰለት አብርሃም አለው በመላኩ አብርሃም አንገቱ ላይ ሊያሳርፍ ሲል ቀና አደረገ በቢላዋና በልጁ አንገት መካከል ላይ የቀረው ስንዝር ብቻ በልጅ ላይ ቢላዋ ሁኔታ ታሳ በለኛነት ለሚለውም እንዳታሰብ ቀና ብለ ተመልከት ወደ ጎን በነጭ ተሳቤ የታሰረ ነጭ በግታ ያለ ያንን በጋምጣና በይሳቅ ፈንታ አረደው ልጅህን ልቀቀው አለ የታመኑት የሚረዳ የሚያድን እግዚአብሔር ክብር ምስጋና ይገባል ክብር ምስጋና ይገባል እምነታችሁ ለዚህ ያሳዩት ለእግዚአብሔር በሚሆነው ነገር አትሰስቱ መቅደሱን አጽዱ ስጡ ደሃ ጠይቁ ተረጋጉ ፍቅር ሁኑ ነዝናዛ አድሁን አንዴ ከሰይጣን አንዴ ከአጋንንት አንዴ ከመላእክት አንዴ ከጌታ ጽዋ ለመጠጣት አንፈልግ ክርስቲያን ከሆን ክርስቲያን የእግዚአብሔር ከሆን የእግዚአብሔር እንሁን አዎ ደግ ሁኑ ቅን ሁኑ እግዚአብሔር ሊሞት የተዘጋጀውን ነገራችንን ይመልሰዋል ከዚህ ውጭ ግን ከሆነ እምነታችን የአጋንንት ነው ያስተማረን ብሩክሆ ይመክረኛል